የአዲስ አበባ ከተማ ምክር ቤት ማካሄድ በጀመረው ሁለተኛ አመት አንደኛ መደበኛ ጉባኤው የከተማ አስተዳደሩ የሩብ አመት እቅድ አፈጻጸም ሪፖርትን አድምጧል። ከንቲባ ወይዘሮ አዳነች አቤቤ የከተማ አስተዳደሩን የሩብ አመት አፈጻጸም ባቀረቡበት ሪፖርታቸው በመሬት በወሳኝ ኩነት በተቋማት ግንባታና አገልግሎት አሰጣጥ እንዲሁም ብልሹ አሰራርን በመከላከል ረገድ የተከናወኑ አበይት ተግባራትን አቅርበዋል። በሪፖርታቸውም ወደ ልማት ያልገቡ መሬቶችን ወደ አገልግሎት እንዲገቡ በማድረግ የመሬት ይዞታና ምዝገባ መረጃ ስራን ቀልጣፋ ለማድረግ ልዩ ትኩረት ተሰጥቶ እየተሰራ መሆኑን አንስተዋል። ወደ ልማት ያልገቡ ቦታዎችን ለይቶ ወደ ልማት እንዲገቡ የማድረግ እንዲሁም መሬት ይዞታና ምዝገባ መረጃ ስራን ቀልጣፋና ውጤታማ ለማድረግ የካዳስተር ስርዓቱን የማጠናከር ስራ ልዩ ትኩረት ተሰጥቶት እየተሰራ ይገኛል። ከመሬት አስተዳደርና አገልግሎት ጋር ተያይዞ የሚፈጸም ሌብነትና ብልሹ አሰራርን መከላከልና ተጠያቂነትን የማስፈን ስራም ልዩ ትኩረት የተሰጠው አንዱ ስራ ነው። ለብልሹ አሰራር የተጋለጡ ተቋማትና ክፍለ ከተሞችን በመለየት በተደረገው የማጣራት ስራም በተለያዩ የጥፋት ደረጃዎች የተሳተፉ ሰራተኞችና አመራሮች ላይ ፖለቲካዊ እንዲሁም ህጋዊ እርምጃ በመውሰድ የተሻለ ስራ የተሰራበት ሩብ አመት እንደሆነም ከንቲባ በሪፖርታቸው ጠቁመዋል። ከመሬት ወረራና ህገወጥ ግንባታ አገልግሎት አሰጣጥ ጋር በተያያዘ በሰራ ነው የማጣራትና የመከታተል ስራ በትራንስፖርት ቢሮ፣ በእሳት አደጋ ስራ አመራር ኮሚሽን፣ በመሬት ልማት ማናጅመንት እና በዲዛይን እና ግንባታ ቢሮዎች፣ በቤቶች፣ በወሳኝ ኩነት፣ በለሚኩራ ክፍለ ከተማ፣ በቂርቆስ ልደታ ክፍለ ከተማ፣ በየካና ንፋስ ስልክ ላፍቶ ክፍለ ከተማ የተለያዩ ጥፋቶችን በመለየት ባለሙያዎችም አመራሮቻችንም የፖለቲካ አስተዳደራዊና ህጋዊ ተጠያቂነት እንዲረጋገጥባቸው የማድረግ የተሻለ ስራ የሰራንበት ሩብ አመት ነው ማለት ይቻላል። በጥቅሉ በሌብነትና ብልሹ አሰራር የተጠረጠሩ 163 ሰዎች በህግ ቁጥጥር ስር እንዲውሉ ማድረግም የቻልንበት ሩብ አመት ነው። የመታወቂያ አገልግሎት አሰጣጡ ለከተማዋ ብሎም ለሀገር የደህንነት ስጋት እየፈጠረ በመምጣቱ አገልግሎቱን ለጊዜው በማቋረጥ የማጣራትና የማሻሻያ ስራ ተሰርቷል ያሉት ከንቲባ፣ በዚህም ከ4000 በላይ መታወቂያ ያለአግባብ በሰጡ አካላት ላይም ህጋዊ እርምጃ ስለመወሰዱ አንስተዋል። በበጀት አመቱ የመጀመሪያ የአዲስ መታወቂያ አሰጣጥ እንዲቆም በተደረገው መሰረት የማጥራት ስራ ሰርተን በድምሩ 4649 መታወቂያዎች በህገወጥ መንገድ ለማይገባቸው ግለሰቦች በመሰጠቱ ይህንንም በማረጋገጥ በዚህ ህገወጥ ድርጊት የተሳተፉ 90 አመራሮችና ሰራተኞች ላይ ህጋዊና አስተዳደራዊ እርምጃ ተወስዷል። ተቋሙን ሪፎርም ለማድረግም እየተሰራ ያለው ስራ ተጠናክሮ ቀጥሏል። የመታወቂያ አገልግሎቱም ከዚህ ጋር ተያይዞ በቅርብ ቀን የሚጀምር ይሆናል። ከንቲባ በሌላኛው ሪፖርታቸው ለከተማ ዘመናዊ የሆነው የፑሽኪን ጎተራ የመንገድ ፕሮጀክትን ጨምሮ 60 አዳዲስ ፕሮጀክቶችን የተጠናቀቁበት ሩብ አመት ነው ብለዋል። የውሃ ሽፋኑን ለማሳደግም 10 አዳዲስ የውሃ ጉድጓዶች ተቆፍረው ወደ አገልግሎት መግባታቸውንም አብራርተዋል። በቤት ልማት ዘርፉም የህብረት ስራ ማህበራትን የቤት ልማት አማራጭ ጨምሮ በመንግስትና በግል አልሚዎች በአጋርነት መስራት የሚያስችል አሰራርና ህግን የማውጣት ቅድመ ዝግጅት ተከናውኗል ነው ያሉት ከንቲባ። ከዚህ በፊት በ40 60ና በ20 ሰማና የቤት ልማት ፕሮግራም እጣ በማውጣት ሂደት ያጋጠመንን ችግር የሚቀርፍ የእጣ አወጣት ስርዓት በመከተል ለባለ እድለኞች እጣ ለማውጣት ሂደቱ መጠናቀቅ ላይ ይገኛል። ሌብነትና ብልሹ አሰራር፣ የአገልግሎት አሰጣጥ ክፍተት፣ በመሬት ወረራና ህገ ወጥ ግንባታ፣ የሮድ አቅም ውስንነት የሩብ አመቱ ዋና ተግዳሮቶች ነበሩ ያሉት ከንቲባ፣ በቀጣይም ተቋማዊ አቅም ግንባታ፣ የአሰራር ማሻሻያ በማድረግ ቴክኖሎጂን ማዘመን በርብርብ የሚፈጸም ይሆናል ብለዋል። በሪፖርታቸው አሰራሮችን ዲጂታላይዝ የማድረግና ለዲጂታላይዜሽን ተገቢ የሆነ ስታንዳርዳይዜሽን በማስቀመጥ ለስኬታማነቱ መረባረብ አዲስ አበባን ስማርት ከተማ ለማድረግ የምንረባረብም ይሆናል።